ሰላም ጤና ይስጥልን ውድ የኢቴክ ሚዲያ ቤተሰቦች፣ እንደምናላችሁ? ሁሉ ሰላም፣ ሁሉ አማን። እኔ ደህና ነኝ፣ እግዚአብሔር ይመስገን። በዛሬው ቪዲዮአችን አዶቢ ፎቶሾፕን በመጠቀም እንደምትመለከቱት እንዴት አድርገን የዩቲዩብ ተምብኔልን መስራት እንደምንችል እናያለን። እንግዲህ እንደምታዩት ይህንን ተምብኔል ያዘጋጀሁት እዚሁ አዶቢ ፎቶሾፕ ውስጥ ነው ማለት ነው። እንግዲህ እንደምታዩት ይሄ አዶቢ ፎቶሾፕ አፕሊኬሽን ነው እንደምታዩት። ስለዚህ ይህንን የዩቲዩብ ተምብኔል እንዴት አድርገን መስራት እንደምንችል አሳያችኋለሁ። ይሄንን ራሱ ነው ማለት ነው እንዴት እንደምሰራው በቅደም ተከተል አሳያችኋለሁ። በቀጥታ ወደ ቪዲዮ። እንግዲህ እንደምትመለከቱት ያው አዶቢ ፎቶሾፕ አፕሊኬሽናችሁን ትከፍታላችሁ። እኔ ስለከፈትኩት ኦልሬዲ። ስለዚህ እዚህ ጋር እንደምታዩት ፋይል የሚል አለ። ከዛ ኒው የምትለዋን እንነካለን፣ ወይም ደግሞ በሾርት ቀት ኮንትሮል ፕላስ ኤን፣ ኮንትሮል ፕላስ ኤንን በመንካት ወይም ደግሞ ይችን ኒው የምትለዋን አንድ ጊዜ በመንካት ይሄ ቦርድ ይከፈትልናል። እዚህ ቦርድ ላይ እንግዲህ የተለያዩ ሳይዝ ያላቸው ወይም ደግሞ የተለያዩ ሪዞሉሽን ያላቸው ከስተም የሆኑ ፕሌቶች አሉ ወይም ደግሞ ቴምፕሌቶች አሉ። ስለዚህ እኛ ለዩቲዩብ ባነር ስለሆነ የምንጠቀመው እንግዲህ ዩቲዩብ ባነር በፉል ኤችዲ ይሰራል ወይም ደግሞ በኤችዲ ወይም በሃይር ዲፊኒሽን ይሰራል ማለት ነው። ስለዚህ 1280 በ720 የሆነ አንድ ተምብኔል ወይም ደግሞ አንድ ባክግራውንድ እንፈጥራለን። እንደምታዩት እንግዲህ እዚህ ጋር እንደምታዩት 12x720 በ300 ፒክስል ሳይዝ የሆነ ሪዞሉሽን ያለው እዚህ ጋር አለ። ግን አዲስ ከፈለጋችሁ እዚህ ጋር እንደምታዩት ራሳችሁ አጀስት ማድረግ ትችላላችሁ ማለት ነው። እንደምታዩት እዚህ ጋር የፈለጋችሁትን ነገር አጀስት የምታደርጉበት ቦታ ነው ይሄ። እንደምታዩት ይሄው ይሄ እንዳለ መቀየር የሚችል ነው። እንደምታዩት እዚህ ጋር የሚገኘው ነገር ማለት ነው። ስለዚህ ከፈለጋችሁ መቀየር ትችላላችሁ። እዚህ ጋር ታይትሉ ለምሳሌ ተምብኔል ልበለው፣ ተምብ ልበለው ዝም ብዬ ወይም ደግሞ ተምብኔል አልኩትኝ። ከዛ 1280 የሚለውን ሌላ ከሆነ እናንተ መቀየር ትችላላችሁ በ720። ኦሪንቴሽን ደግሞ እንደምታዩት እዚች ጋር ችኛዋ ፖርትሬት ናት፣ ችኛዋ ደግሞ ላንድስኬፕ ናት። ላንድስኬፕ መሆኑን ይዩት። ይሄኛው 700 ማን ነው 300 የሚለው 300 የሚለው 72 ከሆነ እናንተ ጋር ቀይሩት። በፒክስል ፐር ኢንች ነው። አርጂቢ ከለርን ብንመርጥ ይመከራል። ለተለያዩ ነገሮች የተለያዩ ከለር ሞድ አለ፣ ግን ለተምብኔል አርጂቢ ከለር ብንመርጥ ይመከራል። ከዛ ባክግራውንዱን ዋይት ከፈለጋችሁ ዋይት ወይም ሌላ ከለር ታደረጉትና ሌላ የምትቀይሩት ነገር የለም። ክሬት ትሉታላችሁ። አሁን እንግዲህ እንደምታዩት ባዶ ቦታ እንደምታዩት ይችቀብ ሀንድ ቱሉን በመንካት እንደዚህ ከፈለ ወደ ፈለጋችሁ ታመጡታላችሁ ማለት ነው። አሁን እንግዲህ እዚህ ጋር ያለውን ነገር ነው የምንጽፍ። የአዶቢ ፎቶሾፕ የሚለውን እዚህ ጋር እንግዲህ እንደምትመለከቱት ቴክስት ቱልን በመጠቀም እዚህ ጋር ቴክስት ቱል አለች። እዚህ ጋር ቴክስት ቱልን እንከፍታለን ማለት ነው። ቴክስት ቱልን እንከፍትና እንደምታዩት የአዶቢ ፎቶሾፕ ብዬ ጽፋለሁኝ። እዚህ ጋር እንደምታዩት ቢ ይሄኛው ይቅርታ፣ ይሄኛው ነጭ ስለሆነ ነጭ ባክግራውንድ በነጭ ከለር ስለሆነ ነው። ስለዚህ ጥቁር ላርገው። እንደምታዩት ጥቁር ሳርገው ይመጣል። የአዶቢ ፎቶ ሾፕ ከዛ ሁለተኛው ላይ ያለው ምንድን ነው የሚለው ሶስቱ መሰረታዊ ቱሎች ይችላል። እንደምታዩት ይሄንን እንደምታዩት ይችኛዋን ሙቭ ቱሉን ስነካት እንደምታዩት አሁን አክቲቭ ይሆንና ከዛ ሳይዙን እንደፈለጋችሁ መቀየር ትችላላችሁ። እንዲሁም ደግሞ ማንቀሳቀስ ትችላላችሁ። እንደምታዩት ሴንተር ላይ ለማድረግ ይህን ትጠቀማላችሁ። ከዛ ሶስቱ መሰረታዊ ለሚለው ደግሞ ሌላ ቴክስት አድ እንጨምርና ሶስቱ መሰረታዊ ቱሎች ልበለው ቱሎች አሁን ሶስቱ መሰረታዊ ክፍሎች ወይም ቱሎች ችለዋለውኝ እንደምታዩት ማለት ነው። አሁን ይችኛዋን በመንካት እንደምታዩት ይሄ ይሆናል ማለት ነው። ከዛ በኋላ እንግዲህ እንደምታዩት ይሄኛው ኢሜጅ እንደምታዩት ግማሹ ከታች በኩል ቢጫ ነው፣ ከላይ በኩል ጥቁር ነው። ስለዚህ ይህንን እንዴት እንደማስገባ እናያለን። እንደምታዩት እዚች ጋ ሬክታንግል ቱል የምትላለች እንደምታዩት። ከዛ ሬክታንግል የምትለዋን አንድ ጊዜ እናስገባለት እና የፈለጋችሁትን ሬክታንግል ታስገባላችሁ። አሁን ይሄንን ሬክታንጉል ፊል የምታደርጉት ከለር አለ፣ ብላክ ታደርጉታላችሁ። ብላክ ታደረጋችሁት በኋላ እንደምታዩት
እችኛዋን ሮቴት ታረጉታላችሁ። ከዛ ተለቅ ታረጉታላችሁ። ይሄንን አሁንም ይሄኛውን ተለቅ ታረጉታላችሁ። ከዛ እንደምታዩት እስከፈለጋችሁ ድረስ ማተለቅም ማሳነስም እንደ ፍላጎታችሁ ትችላላችሁ። ከዛ እችን ቀስት በመያዝ ሮቴት ማድረግም ትችላላችሁ። ከዛ ሳይዙ የሚያንስ ከሆነ ትጨምሩበታላችሁ። ከዛ ከፍ እያደረጋችሁ እስከፈለጋችሁት ድረስ ይሄኛውን እንየው። ያ ሶሪ። ከዛ እሺ፣ ይሄኛውን እንዳለ አተልቀዋለሁ። አሁንም ይሄን አተልቀዋለሁ። እስከፈለጋችሁ ድረስ መተለቅ ይችላል። ከዛ ሮቴት እሺ፣ ለምሳሌ ይሄ ነው እንበልና እሺ። ዋው አሁን ጥቁሩ ይበቃኛል እንደምታዩት። ከዛ ይሄኛውን ይሄን ስነካው እዚህ ጋር እንደምታዩት ላየር የምትላለች ችኛዋ እንደምታዩት ላየሯን። ከዛ ጽሁፉን ከላይ ያረገዋለሁኝ። ጽሁፉን ከላይ ያደርገዋለሁኝ። አሁን ጽሁፉ ይሄ ጥቁር ስለሆነ ከለሩን ቀይረዋለሁ። ነጭ ማድረግ እችላለሁ። ዋው ነጭ አደርገዋለሁ። እነዚህንም ጽሁፎች ሌሎቹንም ሶሪ ሶስቱ መሰረታዊ ቱሎች የሚለውንም እንደዚሁ ምን አደርገዋለሁ? ሌላ ከለር አደርገዋለሁ፣ ምክንያቱም ጥቁር ስለማይሆን ማለት ነው። ከዛ ቀይ አደርገዋለሁ ለምሳሌ፣ ወይም ደግሞ እዚህ ጋር ያለው ምንድን ነው? እሺ ኦኬ ልበለው እና እዚህ ጋር ባለው ቀያ፣ እዚህ ጋር ያለው ቀይ ነው። ይሄኛውን ደግሞ ሰማያዊ ኮንትሮል ፕላስ ኤ፣ ከዛ ሰማያዊ ከለር አረግለታለሁ። እንደምታዩት ኦኬ አልኩትኝ። ከዛ አሁን እንግዲህ የቀረችን ቢጫዋ ናት። ይችኛዋን ወደዚህኛው መውሰድ እችላለሁ። ከዛ ቢጫዋን ደግሞ አሁንም ምን በማለት እንገባለን? ሬክታንግል ቱል ላይ እንገባና ከዛ እንደምታዩት ድሮው አደርጋለሁ። ከዛ ይችኛዋን ምን አደርጋታለሁ? ከለሯ እንደምታዩት ቢጫ አደርጋታለሁ። ከዛ በኋላ እንደምታዩት ይህን ቱል በመጠቀም እንደዚህ አሽከረክርና ይሄኛውን ነጩን ፓርት ብቻ ከበር አደርገዋለሁ ማለት ነው። ሶሪ። ከዛ እንደምታዩት እስከሚበቃኝ ድረስ አሽከረክረውና ሲበቃኝ ያ ሲበቃኝ ችን ራይት ላታለው። አሁን ቢጫዋ ገብታልኛለች ማለት ነው። ሁለቱን አስገብቻለሁ። እንደምታዩት እዚህ ጋር እንግዲህ ችን ሚኒማይዝ ማድረግ ትችላላችሁ፣ ወይም ደግሞ እንደዚህ እየጨመራችሁ ማየት ትችላላችሁ። ያው በመሰረታዊ ትምህርቶች ላይ ወይም በፓርት ዋን ቱ እና ስሪ ላይ ያው ያየናቸው ነገሮች ስለሆኑ ማለት ነው። ከዛ እንግዲህ የሚቀረ ምንድን ነው? አሁን ስሪ ቤዚክ ፎቶሾፕ ቱልስ የሚል አለ። ቴክስት አሁንም በእንግሊዘኛ ማለት ነው። ስሪ ቤዚክ ሶሪ በአማርኛ ነው ይሄ። ቤዚክ ፎቶሾፕ ቱልስ ይህንን እጽፋለሁ። ሌላ የቀረኝ ቴክስት ካለ አንድ ጊዜ ልጨርስ። ክፍል ሶስት ወይም ክፍል አራት እነዚህ ሴክሽን ቱል፣ ሰሌክሽን ቱል፣ ክሮፕ ቱል እና ቴክስት ቱል የሚለውን ለምሳሌ እዚህ ጋር አሁንም መጻፍ እችላለሁ። ሰሌክሽን ቱል ከዛ አሁንም አድለዋለሁ፣ ወይም ደግሞ እንደምታዩት ክሮፕ ቱል ከዛ ሶስተኛው ምንድን ነው? ቴክስት ቱል እዚህ ጋ ቴክስት ቱል። አሁን እንግዲህ ጽሁፌንም ጨርሻለሁ። የቀረኝ ነገር ክፍል ሶስት ማለት ከሆነ ክፍል ሶስት አሁን እንደምታዩት ጽሁፉን ጨርሻለሁ በሙሉ። አሁን አዶቢ ፎቶሾፕ ከሚለው ጀምሬ ኤዲሽኑን ልቀጥል። እዚህ ጋር እንደምታዩት ይኸው ይሄኛው ላየር ላይ እንደምታዩት ምን እላለሁ ማለት ነው። ሁለት አማራጭ አለኝ። ሶሪ እችን ከፍ አርጋት
ላየር የሚለው ጋር እንደምታዩት እቺኛዋንም ላንቀሳቀሳትና እቺን ከፍ አርጋት። ያ እንደምታዩት እዚች ጋር አንደኛው አማራጭ አዶቢ ፎቶሾፕ የሚለውን ነካና ኤፌክት ስለዋለ ወይም ደግሞ እዚች ጋር ሆኜ ዳብል ክሊክ አረጋታለሁ። ዳብል ክሊክ በማድረግበት ሰዓት እንግዲህ ይሄ ይከፈትልኛል። ከዛ ምን አደርጋለሁኝ እዚች ጋር ስትሮክ የምትላለች፣ ከዛ ስትሮኳ እንደምታዩት እዚህ ጋር አውትሳይድ ይላል። አውትሳይድ ታደርጉታላችሁ እናንተ ከፈለጋችሁ። ከዛ ከለሩን ነጭ አደርገዋለሁ ማለት ነው። ከለሩ ነጭ ይሆናል። ከዛ ኦኬ ለዋለሁ። አሁን በቀጣይ ደግሞ ሶስት መሰረታዊ ቱሎች የሚለው ጋር አንድ ሬክታንግል ቱል አስገባለሁ። እንደምታዩት እዚች ጋ ሬክታንግል ቱል አስገባለሁኝ። ከዛ ሬክታንግል ቱል ውስጥ ከገባው በኋላ ይችኛዋን ቴክስቷን እንደምታዩት ቴክስቷን አንድ ጊዜ ወይም ደግሞ እዚች ጋ ኤፍኤክስ የምትለዋን አንድ ጊዜ ነካና ስትሮክ የሚላለ ስትሮክ ውስጥ ገባለሁ። ከዛ ከፈለግኩኝ ነጭ፣ ከፈለግኩኝ ደግሞ ሌላ አይነት ከለር የፈለጋችሁትን እናንተ የምትመርጡትን ወይም ደግሞ የፈለጋችሁትን ትሰጡታላችሁ ማለት ነው። ኦኬ እለዋለሁ። ከዛ ምንድን ነው ይሄኛው ከለር ፊል ነው እንትኑ ማለት ነው። ቴብሉ ቴብል ያስገባው ስላለ ከለር ያለው ቴብል ነው። ሶሪ እዚህ ጋር ሬክታንግል የሚለው ያ ይችኛዋ ሬክታንግል ፊል አደርጋታለሁ። ይችንም ይችኛዋን ሬክታንግል እንደምታዩት እንግዲህ ስትሮክልና ይሄኛውን ሙሉውን መሙላት እችላለሁ ከፈለኩኝ፣ ወይም ኢንሳይድ እለዋለሁ ይሄኛውን፣ ወይም ደግሞ ሴንተር እለዋለሁ። የፈለጋችሁትን እናንተ እያማረጣችሁ አውትሳይድ ማድረግ ትችላላችሁ፣ ወይም ደግሞ ይሄኛውን መቀየር ትችላላችሁ በነጭ በቀይ ማድረግ ሶሪ በሰማያዊ በአረንጓዴ ማድረግ ትችላላችሁ። ብቻ የፈለጋችሁትን ኦኬ ትሉታላችሁ ማለት ነው። አሁን እንደምታዩት ነው ማለት ነው። እንደገና ደግሞ ቴብል እንዳይኖረው ከፈለጋችሁ ይችን እንደ ክሊክ ታደርጉና ይችን ድሌት ትሉታላችሁ ማለት ነው። ስሪ ቤዚክ የሚለውን ደግሞ እንደምታዩት እንግዲህ አሁንም እችኛዋን ስሪ ቤዚክ የምትለዋ ላይ ደብል ክሊክ ታደርጋላችሁ። ከዛ አሁንም ስትሮክ የፈለጋችሁትን ከለር በነጭ ከፈለጋችሁ በነጭ፣ በሰማያዊ ከፈለጋችሁ በሰማያዊ ኦኬ ትሉታላችሁ። ከዛ አሁንም ኦኬ ትሉታላችሁ። እነዚህን ሴሌክሽን ቱል ምናምን ምናምን የሚሉትን ደግሞ እንደፈለጋችሁ ሮቴት እያደረጋችሁ ማስቀመጥ ትችላላችሁ እንደምታዩት። ይህንንም ሶሪ እንደዚህ። ከዛ ይሄኛውን ደግሞ ትቀይሩታላችሁ ከፈለጋችሁ። ነጭ የነበረውን ጥቁር ብታረጉት አሪፍ ነው። ጥቁር ታረጉታላችሁ ማለት ነው። ከዛ ይሄኛውንም እንደዚሁ እንደዚህ ዞር ታደረጉት እና ሳብ አርጋችሁ ታስቀምጡታላችሁ። ይሄንን ከለር መቀየሩ ምኑ ምኑ እናንተ ያው ስለምታውቁት ብዙ ጊዜ ማጥፋት አልፈልግም። እዚህ ጋር እንደዚህ እየገባችሁ የፈለጋችሁትን መቀየር ትችላላችሁ። ከዛ እንግዲህ አሁን ምንድነው የሚቀረን? ይችኛዋን ኢሜጅ ፎቶሾፕ የምትለዋል ማምጣት ከፈለግን እሺ ከዛ እንደምትፈልጋችሁት ቦታ ትሄዱና ፎቶሾፕ የምትለዋን ኢሜጅ ካለቻችሁ ትፈልጓታላችሁ። እኔ ለምሳሌ እዚህ ጋር እስኪ ለየው። ኦኬ እዚህ ጋር የለም። ፎቶሾፕ ፒ የሚል እስቲ ጋር እዚህ ጋር እዚህም የለም። ኦኬ እስኪ ልዩ ምናምን የሚል ካለ እስኪ እዚህ ጋር እዚህ ጋር ከሌለ ዳውንሎድ ላይ ይኖረኛል። ከዛ ፎቶሾፕ የምትል እዚህ ጋር ያገኛለሁ። ከዛ ይችን ድራግ አደርግና አምጥቼ እዚህ ጋር አለቃታለሁ። ከዛ ሚኒማይዝ አደርገዋለሁ። ከዛ ይችን እዚህ ጋር መጣና ትንሽ ገደም እንድትል ከፈለግኩ ትንሽ ገደም አደርጋታለሁ ሚኒማይዝ። ከዛ በኋላ ይህንን ዳብል ክሊክ ታደርጉበትና ስትሮክ ትሰጡታላችሁ ማለት ነው። እንደምታየው እዚህ ጋር ስትሮክ አለ። ከዛ ስትሮኩን ቀይ ብታደርጉት ይመከራል።
ከዛ በኋላ እንግዲህ ኦኬ ትሉታላችሁ። ምናልባት ጽሁፉን የሚሸፍንባችሁ ከሆነ ደግሞ ትንሽ ሳብ ማድረግ ትችላላችሁ። ይችን አነስ ማድረግ ትችላላችሁ። ፈለጋችሁት ቦታ ማስቀመጥ ትችላላችሁ ማለት ነው። አሁን እንግዲህ ይህንን ፎቶሾፕ ወይም ደግሞ ይህንን ተምብኔል ጨርሰናል ማለት ነው። ከዛ ፍሬም እናስገባለታለን ሬክታንጉል። ከዛ እዚሽ ጋ እንደምታዩት እንዲህ አድርገን ድሮ ስናደርግ ፍሬሙ ይገባል ማለት ነው። ከዛ የፍሬሙን እንትን ቀይ እናደርገው እና ከዛ እችኛዋን እናጠፋታለን። ከዛ ቲክነሱን ትንሽ ጨመር እናደርግበታለን። ይሄኛውን ቀይ እናደርገዋለን እንደምታዩት። ከዛ ትንሽ እንዲህ እናደርገው እና አሁን ከላይ አልሆነም። እዚህ ጋር እንደምታዩት ይህ አሁን የሳልኩትኝ ቀይ ቦርደር ከላይ አልሆነም። ስለዚህ ይችኛዋን መጀመሪያ ላይ ወስዳታለሁ ማለት ነው። አሁን ሁሉም ከላይ ይሆንልኛል ማለት ነው። ከዛ ትክክል ቀብ መምጣቱን ቼክ እናደርገዋለን። ከዛ ከበለጠ አነስ እናደርገዋለን። ሳይዙን እንደምታዩት ዊድዝ እና ሄት ያሳየናል። አሁንም እንደምታዩት አነስ አነስ ታደርጉትና 720 በማነው 1280 በ720 ታረጉታላችሁ ማለት ነው። እንዲያደርጋችሁ አሁን 1280 ኦኬ፣ ያ 1280 ሆኗል። ይሄኛው ደግሞ ይሄኛው ትንሽ ወፈር ስላለ ትንሽ ጨመር ማድረግ ትችላል ማለት ቀነስ ማድረግ ትችላላችሁ። ስትሮኩን ወደ ውስጥ ማድረግ ትችላላችሁ፣ ኢነር ወይም ኢንሳይድ። ከዛ ኦኬ ትሉታላችሁ። ይህ እንግዲህ እስከሚመጣ ድረስ 1280 እሺ 740 የሚል ምንድነው? ሄቱ በስቷል ማለት ነው። ይህንን አጀስ ስታደረጉና በ1280 በዚህ ፍሬሙ ትክክል እንዲሆን ማለት ነው አሁን ትጨርሳላችሁ ማለት ነው። እንደዚህ አድርጋችሁ ከዛ በኋላ እንግዲህ የሚቀረን ምንድነው? ኤክስፖርት ማድረግ ነው እና አፕሎድ ማድረግ ነው ማለት ነው። ይህንን የተለያዩ ዲኮሮችን እናንተ መጨመር ትችላላችሁ። እኔ መሰረታዊውን ነገር ለማሳየት ነው እንግዲህ ለዛሬ በዚህ እንጨርሳለን። እንደምታዩት አሁን ኤክስፖርት አደርገዋለሁ። ፋይል ላይ ገባና እንደምታዩት ኤክስፖርት ኢሜጅ ኤክስፖርት አስ ፒኤንጂ ይላል። ከዛ ሴቭ ያደርግልኛል ማለት ነው። እዚህ ጋር እንደምታዩት ተምብኔል ብሎ ሴቭ ደስክቶፕ ላይ ሴቭ ይላል። አሁን ከፍቼ ላሳያችሁ። እዚህ ጋር እንደምታዩት ይኸው፣ ከዛ ስከፍተው ምን እንደሚመስል እናየው ማለት ነው። ዋው እንደምታዩት ይሄው ይህን ይመስላል። በጣም ያምራል፣ በጣም ያምራል። ግን እናንተ ያው እንደዚህ የተቆራረጡ ነገሮች ምናምን ምናምን አስተካክሏቸው። ይህንን ይመስላል ለዛሬ የነበረን ቪዲዮ። እንግዲህ በሌላ ቪዲዮ እስከምንገናኝ ድረስ ሰላሙን ቻው፣ ባይ ባይ።